ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ቅዱሳን ኢትዮጵያውያን ሁላችሁ ጸጋና ሰላም ይብዛላችሁ። ይህ መልእክት አማኞችን ብቻ የሚመለከት አይደለም፣ መላው የኢትዮጵያን ሕዝብ እና ሰው የሆነን ሁሉ የሚመለከት ስለሆነ የሚገባው ካለ በአማርኛ ማለት ነው የሚመለከታችሁ መልእክት ነው እና በጽሞና ትከታተሉኝ በእግዚአብሔር ፍቅር እጋብዛችኋለሁ፣ ጠይቃችኋለሁ። እኔ ወንድማችሁ አገልጋይ ከፍ ያለው ቱፋ ነኝ ከአዲስ አበባ ቦሌ ጂሰስ ወርልድ ቸርች ኢንተርናሽናል ባለራእይና ባለአደራ ነኝ ማለት ነው። የቤተክርስቲያኒቱ እግዚአብሔር ይባረክ። ሁለተኛ ጢሞቴዎስ ላይ ያለን ቃል አንስቼ ለሁላችንም የሚሆን መነሻ ሀሳብ የሚሆንን ነገር ነው ማስተላለፈው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም፣ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ይቀጥልና ይህን ለምን እንዲያደርጉ ወይም ደግሞ ለምን ምልጃ፣ ልመና፣ ጸሎትን ከሁሉ በፊት አስቀድሞ ስለ ነገስታት፣ ስለ መኳንንትና ስለ ገዢዎች እንዲደረግ አዛለሁ ያለበትን ምክንያት ሲናገር ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ እንዲደርሱ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው ይላል። ከላይ ምክንያቶቹን ከላይ አስቀምጧል፣ ከታችም አስቀምጧል። መሀል ላይ ልመናና ምልጃ ጸሎት ከሁሉ በፊት ስለ ሰዎች ሁሉ እንደገናም ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ አለም። ከላይ ሲናገር እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። አንደኛ እግዚአብሔር እንድንመስል፣ ሁለተኛ በጭምትነት ጸጥና ዝግ ብለን እንድንኖር ሰላም እንዲሆን ከሁሉ በፊት ለሰዎች ሁሉ አንድ ለሀገሪቱ ለኢትዮጵያ ለምድራችን፣ ሁለተኛ ደግሞ ስለ ነገስታትና ስለ መኳንንት ነገስታት በትክክል እንዲያስተዳድሩ በማስተዋል እንዲመሩ መሪዎች በማስተዋል እንዲንቀሳቀሱ ለማንም ሳያደሉ ለሁሉም እኩል ልብ እንዲኖራቸው እንድንጸልይ ነው የሚያዘን። ሁለተኛው ምክንያት ሰላም ከሌለ ደስታ ከሌለ ሰው በአካባቢው ላይ ሰላም ከሌለ ሰው ጌታን ሳያውቅ ይሞታል፣ ህይወት ያልፋል። ስለዚህ እግዚአብሔር ደግሞ ሀሳቡ ሰዎች ሁሉ እንዲድኑ ስለሆነ ስለ ሰዎች ሁሉ ልንማልድ ይገባል ይላል መጽሐፉ። እና ሰሞኑን እንግዲህ ሚዲያ ላይ አንዳንድ ነገሮች እያየሁ ነው ያለሁት እና እንደ ባለ አእምሮና እንደ መንፈሳዊ ሰው ሳይ ለጠቅላይ ሚኒስትራችን ለዶክተር አብይ ከመጸለይ ውጪ ጀጅ ልናደርገው አይገባም። ማለት እሱ እያወቀ ወይም ተማሪዎችን አግቶ አይነት ስዕል ለመስጠት ይሄ የኢትዮጵያውያን አብዛኞቹ አንዳንድ እንግዲህ የማያምር ሰዎች አመለካከት ሊሆኑ እንደ አማኝ ግን ይሄ ልናስብ አይገባም እኛ እና በጣም ትኩረት ሰጥተን ነገሩን ልናየው ይገባል። ለምንድን ነው የእነዚህ ልጆች ጉዳይ በጣም ከባድ ኢሹ ሆኖ የቤት ስራ ሆኗል? እኔ አንዳንድ ጊዜ አስባለሁ ከዚህም የባሰ ነገር ሀገሪቱ አስተናግዳ ታውቃለች፣ ከዚህም የባሰ እልቂት ደርሶ ያውቃል፣ ከዚህም የባሰ ጉዳት ደርሶ ያውቃል። እና ይሄኛው በጣም ነገሩ አውሬው በምድሪቱ ላይ በቃ ግብዓተ መሬቱ ሊፈጸም ስለሆነ የመጨረሻ 11ኛው ሰዓት ላይ ስላለ ያለ የሌለ ቴክኒክ ታክቲኩን ሲስተሙን ተጠቅሞ ሀገሪቱን ማተራመስና ማበጣበጥ ነው የሚፈልገው። ስለዚህ 11ኛው ሰዓት ላይ የመጨረሻ ውጊያ ላይ ስለሆነ ያለችው ሀገሪቱ እንደ ብርቱ አዋላጆች ሀገሪቱ ሰላምን እንድትወልድ፣ ደስታ እንድትወልድ፣ አንድነትን እንድትወልድ አብረን በጸሎትና በምልጃ በልመና ከምስጋና ጋር ወደ እግዚአብሔር ማቅረብ እንጂ መሪዎች ላይ እግዚአብሔር ያስቀመጣቸው ስልጣን ከእግዚአብሔር ካልሆነ የለም ስለሚል ይሄ ልናደርግ አይገባም፣ ልንቃወም አይገባም። ባለስልጣንን የሚቃወም እግዚአብሔርን ይቃወማል ይላል። ስለዚህም አንድ የሆነ እይታ አለኝ እኔ በራሴ ነው። እነዚህ የታገቱት ልጆች አያሳዝኑም ማለት አይደለም፣ በጣም ያሳዝናል። ሁላችንም እህቶች አለን፣ ቤተሰብ አለን። ደግሞም ከዛም አልፈን እኛ እንደ መንፈሳዊ ሰው የማንንም ሰው መጥፋት አንፈልግም፣ የማንንም ሰው መጎዳት አንፈልግም። ይሄን ማሰብ አለብን። ስለዚህ ነገሩን ግን በሁለት አንግል አየዋለሁ። አንዳንድ ሰዎች አብይ በአማራው እንዲጠላ ኦሮሞ ነው ያገተው የሚላል። ኦኬ፣ ስለዚህ ኦሮሞ አብይ በአማራ እንዲጠላ አገተው። እሺ፣ አማራ ውስጥ ቢሆን ደግሞ አብይ በኦሮሞ እንዲጠላ ያገተው? አያችሁ፣ ፖለቲካ በጣም በጣም ቅዥቢም ነው። አስፈላጊ ቢሆንም ሲስተሙ ነገሩ ላይገባን ይችላል። ለኛ ለእግዚአብሔር ግልጽ ነው ነገሩ። ስለዚህ የሆነ ብቻ ነገር ልንይዝ አይገባም። አንድ ነገር አስቡ እስኪ። እነዚህ ልጆች ቪዲዮ ላይ ቢቢሲ ላይም ሰምቻለሁኝ እና
አለን ብለዋል። ጫካን ያለነው ግን አለን ብለው ደውለውልናል። በስልክ ካልሆነ በስተቀር ማየት አልቻልንም መስማት አልቻልንም፣ ግን ደውለውልኛል ሰምቻለሁ። በራሳቸው ስልክ ሳይሆን በእነሱ ስልክ ደውለውልናል ብለዋል። ኦኬ፣ በህይወት አሉ ማለት ነው፣ እግዚአብሔር ይመስገን። በዚህ ምክንያት ግን አሁን ወለጋ ላይ የሞተ 90 ሰው የሚባል አያችሁ። አይምሯችንን ጠላት በተለይ መንፈሳዊ ሰዎችን እንዴት እንዳሳወረው ማሰብ አለብን። ደግሞስ እኛ አማራ ኦሮሞ ብለን እግዚአብሔር ምንድን ነው? አማራ ነው እግዚአብሔር? ኦሮሞ ነው እግዚአብሔር? ትግሬ አይደለም እኮ። እህት ሰብለ የምትባል እህት አለች፣ ዩቲዩብ ላይ ነው ማውቃት። እና አያም አማራ ብላ ስትናገር ሰማዋት። እግዚአብሔር አማራ አይደለም። ሰብለ ለአንቺም ትንሽ ሀሳብ ልስጥ ብዬ ነው። ጥሩ ነው ግልጽነትሽን በጣም ነው ማደንቀው፣ በጣም ነው የምወደው። ታስተላለፊያቸው መልእክቶች በጣም በቃ፣ በተለይ በሴት አቅምሽ በእንደዚህ አይነት ነገር በመነሳትሽ ደስ ነው የሚለኝ። ግን ኢሞሽናል መሆን የለብንም። እኛ መንፈሳዊ ሰዎች ነን። ለእግዚአብሔር አማራም ኦሮሞም ትግሬም ወላይታም ከምባታም እኩል ነው። ይህን ማሰብ አለብን። ለምንድን ነው ግን ሰይጣን አይምሯችን ያሳወረው? ሰው ሞተ፣ ሰው ተጎዳ፣ ሰው አለቀ ከማለት ይልቅ ይሄን ያህል ኦሮሞ ሞተ ማለት ይቀናናል፣ ይሄን ያህል አማራ ሞተ፣ ይሄን ያህል አማራ ታገተ የሚል ይቀናናል። ለምንድን ነው እንደዚህ የሚሆነው? አያችሁ ጠላት እንዴት ዘረኝነቱን በሲስተም እየገለጠ እንዳለ። ዚስ ሚንስ ምን ማለት ነው? ይሄን ያህል አማራ ታግቷል ሲባል አማራ ተነስ፣ ጦርነት ተነስ ነው መልእክቱ። ይሄን ያህል ኦሮሞ ሞተ ሲባል ኦሮሞ ለጦርነት ተነስ ነው መልእክቱ። እንደ ሰው ስናስብ ግን እኛ ሰው ሞተ፣ ሰው ታገተ ነው። እግዚአብሔር ለአማራ አድልቶ ለኦሮሞ ጨቋኝ አይደለም፣ ለኦሮሞ አድልቶ ለአማራ ጨቋኝ አይደለም። እኔ አያቴ ላይ የሰራሁትን አንዳንድ ዝም ብሎ ተሞክሮ ሼር ላደርጋችሁ። አያቴ አማራ ነው፣ የእናቴ አባት በእናቴ አማራ ነኝ፣ በስጋ ማለት ነው። እና እነሱ ጋር ያየሁትን ነገር ያው አያቴም አለ የእሱም ልጆች አሉ፣ እናቴም አለች ትዳኘኛለች። በዚህ እኔና እነሱ መካከል ስለማያገባችሁ ከራሴ ቤተሰብ ልነሳ እና አያቴ አንድ ነገር ጠቂቅ ነገር እሪ ማለት ይወዳሉ። እሪ በቀር አገር የሚበጠበጠው እንዲህ አይነት ኔቸር ያላችሁ ሰዎች አሉች። ሞር አብዛኞቹ አሁን የአማራ አክቲቪስት ምናምን ምናምን ሳይኔ ነገሩን በቃ ማጦስ ትወዳላችሁ። ኖ ይሄ ተፈጥሮ ሊሆን ይችላል። እንደ ባላ የምሮና እንደ መንፈሳዊ ሰው ግን ሰብል አሁን ቅድም ኢሞሽናል ሆነ ስትናገር አይቻልም። አማራ ዋይ አማራ ለምንድን ነው የሚሞተው? አማራ ለምንድን ነው ገደል እየገባ ያለቀ? ኦሮሞ የለም ወይ? ገደል እየገባ ያለቀ ትግሬ የለም ወይ? አለ እኮ በሄሊኮፕተር የተደበደበ ኦሮሞ የለም አለ። አያችሁ፣ ሰው ሞተ እንበል፣ ሰው ተጎዳ እንበል፣ ሰው ታገተ እንበል፣ እንደ ሰው ማለት ነው። እንደ ሰው እግዚአብሔር ሰውን በሰውነቱ በመልኩና በአምሳሉ እንደፈጠረ እንጂ የሚያውቀው ኦሮሞ አማራ ብሎ ከፋፍሎ አድሎ እየሰራ ለአማራ እየተቆረቆረ ለኦሮሞ እየተቆረቆረ ለሌላውን የሚጨቁን አምላክ አይደለም። እና እንደ ባለ አእምሮ ልናስብ ይገባል። ስለ አብይ፣ ስለ ጠቅላይ ሚኒስትራችን ስለ ዶክተር አብይ ልንገራችሁ። በጣም የእኛ ጭንቅላት አልተለወጠምና እንደ ባልቴት በቡና አሽሙር በየመንደሩ በተጣላችሁ ቁጥር አብይ እየሰበሰበ እናንተን እንዲያስታርቅ አትፈልጉ። ይሄ በጣም ያየሁት ኢትዮጵያ ላይ ያለ በሽታ። በቃ ሰውየው የፍቅር ሰው ስለሆነ ሰውየው በፍቅር ሁሉን ስለሚንከባከብ ሁሉን በፍቅር ስለሚያይ ቀበሌ ሲጣላ አብይ እንዲመጣ ፈልጎ ነው የሚጣለው። ይሄ በሽታ ነው። አይምሯችን እንቀየር። ስንት ሀገራዊ አጀንዳ፣ ስንት ፕሮጀክት፣ ስንት ሀገሪቱን መቀየር የሚችል እቅድ ማውጣት ሲገባው እሱ እናንተን በየመንደሩ እየሄደ ለማስታረቅ ጊዜ መብላት የለበትም። ቆም ብላችሁ አስቡ። ሰይጣን እየበላ ያለው ጊዜ ነው። ሰይጣን እየበላ ያለው ገንዘብም ጭምር ነው። የሚቃጠለው ገንዘብ፣ በዚህ ጉዳይ ላይ የሚወጣው ገንዘብ ሀገሪቱን በብዙ እጥፍ ማሳደግ የሚችል ስለሆነ በማስተዋል ልናስብ ይገባል። ስለዚህ አብይ እንግዲህ መቼም ትምህርት ቤት ገብቶ ዩኒቨርሲቲ ውስጥ ተማሪ ሲቆጣጠር አይሆንም። አብይ ላይ ልንጩ አይገባም። እግዚአብሔር ሰዎች፣ ቅዱሳን ኢትዮጵያውያን ሁላችሁ ብትችሉ እንዳልነው መጽሐፍ ቅዱስ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ አለ። እውነት ነው። ስለ ምድሪቱ፣ ስለ ሀገሪቱ አንድነት እንጸልያለን። ስለ ነገስታትና ስለ መኳንንት ደግሞ ጥበብ እንዲሰጣቸው፣ ማስተዋል እንዲሰጣቸው፣ ሀገሪቱን በፍቅር እንዲመሩ ልንጸልይ ነው የሚገባን። ካልቻልን ደግሞ ዝም ብንል ነው እንጂ የመሰለንን የምናወራ ከሆነ በጣም ከባድ ነው። ከእግዚአብሔር ጋር እንጣላለን። ስለዚህ ሰው ሞተ፣
ሰው ጠፋ እንበል እንጂ አማራ ሞተ፣ ኦሮሞ ሞተ፣ ይሄ በጣም የወረደ ቅዥቢ አመለካከት ስለሆነ ራሳችሁን ፕሌስ አስተካክሉ። እህት ሰብለም አማራ ነው። እግዚአብሔር በአማራነት አያቅሽም። እግዚአብሔር በኦሮሞነት አያቀኝም። እግዚአብሔር እኔን የሚያቀኝ በልጅነት ነው። ስለዚህ ይህን እንድናደርግ እግዚአብሔር ይርዳን። ታገቱ እህቶቻችንና ወንድሞቻችንን እግዚአብሔር ካሉበት በጌታ በኢየሱስ ስም መልአክ ልኮ ጴጥሮስን እንዳስፈታ በኢየሱስ ስም ይለቀቁ። ለሀገሪቱ ሰላምን እናውጃለን። እግዚአብሔር ከኛ ጋር ነው። እግዚአብሔር መጽናናትን ለቤተሰብ እንዲሰጥ ምኞቴም ጸሎቴም ነው። አያሳዝንም ማለት አይደለም፣ ያሳዝናል፣ ያስከፋል። ስለዚህ ብዙ ቤተሰብ ተስፋ የጣለባቸው ልጆች ናቸው። ግን ነገሩን ቆም ብለን እዚህ ነገር ላይ አጡዘን ነገሩን ትልቅ ደም እንዲፈስ ያሰበ ዘንዶ አለ። ዛሬ በጌታ በኢየሱስም እቅዱ ፈርሷል። ትላንትና በዚህ ጉዳይ ላይ ከወንድሞች ጋር ስንጸልይ ነበረ ማለት ነው፣ አይከናወንም እና እግዚአብሔር ይባረክ። ተባረኩ፣ ጸጋ ይብዛላችሁ፣ እንወዳችኋለን። ተረጋግተን በተረጋጋ አእምሮ እንደ ባለ አእምሮ በተረጋጋ መንፈስ ነገሮችን እንድናይ እግዚአብሔር ይርዳን። ጸጋ ይብዛላችሁ። እወዳችኋለሁ። ተባረኩ።